የኤርትራ መከላከያ ሰራዊት ድንበር ላይ በተጠንቀቅ ቆም ያለው ይያለ ነው። ነገር ግን ትእዛዝ ካልተሰጠኝ ድንበር ጥሻል ገባም ብሏል። ጤና ይስጥልን ውድ አንዳፍታ ቤተሰቦች፣ በእያላችሁበት ሰላምዩን ብለናል። የኤርትራ መንግስት ጦርም ከግረኛ እስከ ታንከኛ እንደዚሁም እስከ መካከለኛ ርቀት ወንጫፊ ሚሳኤሎችን ታጥቆ በባድመ ግንባር እንደተሰለፈና በተጠንቀቅ እንደቆመ መረጃዎች እየጠቆሙ ነው። የፌደራል መንግስት በአገር መከላከያ ሰራዊት በኩል ህዋት ላይ ያደረገ የሚገኘውን ዘመቻ ተከትሎ ውዝግብ ተፈጥሯል። ይሁን ህዋት ኢትዮጵያን ብቻ ሳይሆን የቀጠናውም ሽብር ቡድን ነው። እናም የኢትዮጵያ መንግስት የኢሳያስ አፈወርቂን መንግስት እንዲያግዘው ጥሪ ቢያደርግለት ሚዛናዊ ነው በማለት እየሞገቱ ይገኛል። በተለይም ህዋት የሀገር መከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ የዘረፋቸው ከባድ መሳሪያዎች ኤርትራንም ለማውደም ያለመ ሚሳኤሎችና ሮኬቶች ይገኙበታል። እናም በቦታው የሚገኝን የሀገር መከላከያ ሰራዊት የወረረን ኃይል የጎረቤት ሀገር ትብብር ቢጠየቅበት ኖር አይደለም ሲሉም ነው የሚያክሉትም። አልሸባብን ለመደምሰስ ኢትዮጵያም ኬንያናም የምስራቅ አፍሪካ ሀገራት እንደተባበሩት ሁሉ ቦኮ ሐራምን ለማጥፋት ናይጄሪያም ማሊና ቻድ ባንድ ላይ እንደቆሙ ሁሉ ህዋትም የአፍሪካ ቀንድ ሌላኛው የሽብር ቡድን በማለት ጎረቤት ሀገራት መተባበር አለባቸው በማለት ሞግቷል። በተለይም ደግሞ በህዳሴ ግድብ ግንባታም ከግብጽ ከፍተኛውንም ወታደራዊ ጥቃት ሙከራም በሚያሰጋበት በዚህ ወቅት የራሱን መከላከያ ሰራዊት የወጋ ቡድን እንኳን የጎረቤት ሀገር ወታደር ይቅርና ሳር ቅጠሉ ቢዘምትበት በምን ሂሳብ ወንጀል ይሆናል በሚል ነው አምርረው የሚሞግቱት። በሌላ በኩል ግን አንድም የውጭ ኃይል ህዋትን ለመደብደብ መግባት የለበትም፣ የሀገሪቷም መከላከያ ሰራዊት ብቻም ግዳጁን ይወጣ የሚሉም አሉበት። ኢትዮጵያም ሉዓላዊ ሀገር ሆና ሳለም እንኳን ሀገር ውስጥ ለሚነሳም የጥፋት ቡድን ቀርቶም በአፍሪካም ግዙፉን ጦር የገነባቸውም ግብፅን ለመመከት የሚያስችል ደረጃም የተጠናከረም ሰራዊት ያላት ሀገር ሆና ስለምን የውጭ ኃይል እገዛም ያስፈልጋታል በሚል በተቃራኒው የቆሙ አሉ። ከነዚህም ሞጋቾች መካከል የቀድሞ ጦር ሰንጥቅ ሜካናይዝድ ክፍለ ጦር አዛዥ ሜጀር ጀነራል ካሳዬ ጨመዳ ይገኙበታል። ጀነራል ካሳዬ ጨመዳ ጉዳዩ የራሳችን ነው፣ በሉዓላዊ ግዛታችን ላይ የበቀለብንን አረም እኛው ራሳችን ነቅለን እንጥላለን ባይ ናቸው። እናም የትኛውም የውጭ ኃይል በዚህ ዘመቻም ጣልቃ እንዲገባም መፈቀድ የለበትም። ህዋት መንግስት አይደላችሁም ያለን እኛን ነው፣ ህገወጥ ቡድን ያለው አሁንም እኛን ነው፣ በተኙበት የጨረሳቸው የእኛኑ ልጆች የእኛኑ ወታደር ነው፣ እናም ምላሹን እንሰጠዋለን በማለት ሞግቷል። ያም ሆነ ይህ የፕሬዝዳንት ኢሳያስ ጦር ዝግጅቴን አጠናቅቅ ያለው የኢትዮጵያን መንግስት ትእዛዝ ብቻም እየተጠባበቅኩኝ ነው ማለቱን ኤርትራን ፕሬስ ዘግቧል። ባድመን እየጠበቀ የነበረው የኢትዮጵያ መከላከያ ሰራዊት አካል በህዋት የጥቃትና ዝርፊያ ሙከራ ሲደረግበት ከባድ መሳሪያዎቹን እንዳይቀሙ ወደ ኤርትራ ድንበር ካሸሸ በኋላም ጥቃቱን መክቷል። ድንበር እንዲጠብቅ የተሰጠውን ግዳጅ በመተውም ባድመን ለቆም ወደ ኋላ እንደተመለሰና ፊቱን አዙሮም የህዋትን ልዩ ኃይል እያጠቃ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግሯል። ዶክተር አብይ ዛሬ አመሻሹን በሰጡት መግለጫም በአጭር ጊዜ ውስጥ ይህንን ስግብግብ ጁንታ በማስወገድ ለትግራይ ህዝብ፣ ለሀገር መከላከያ ሰራዊት እንዲሁም ለፖሊስ ሰራዊታችን እፎይታና ሰላም በመስጠት በፍጥነት የእርሻ ስራችንን ወደ መሰብሰብ ስራ እንገባለን ብሏል። መከላከያ ሰራዊት እንደገለጸም ሰራዊቱም ከባድመ ተመልሶ ሽራሮ ከተማን እንደተቆጣጠረና ቀጣይ መዳረሻውንም ሽረና አክሱም ከተማ አድርጎ እየዘመተ ስለመሆኑ መረጃዎች ይጠቁማሉ። ለሰራዊቱ ቀለብና ትጥቅ የሚቀርብበት መንገድ በመቀለ በኩል መበጠሱን ተከትሎ አቅርቦቱም ከኤርትራ ሰራዊት በኩል እየደረሰው ሳይሆን እንደማይቀር ይገመታል። በምዕራብ በኩል እየዘመተ ያለው የኢትዮጵያ መከላከያ ሰራዊት ኃይል ሁመራን መቆጣጠሩን ተከትሎ ግን በምዕራብ በኩል በድጋሚም እንደሚገኙ ይጠበቃል። ፕሬዝዳንት ኢሳያስ አፈወርቂን ጨምሮ የኤርትራ ከፍተኛ ባለስልጣናት በኢትዮጵያ ጉዳይ እጃችንን አጣጥፈን አንቀመጥም፣ አስፈላጊ በሆነ ሰዓትም ድጋፋችንን እናደርጋለን በሚል ተናግረው ነበር። የኤርትራ ፖሊስ ወያኔም በኤርትራም ጦርነት ቀስቅሶም ድንጋይ ላይ ተቀምጣችሁ ጠብቆም አይልም በማለት ሰራዊቱም ዝግጁ ሆኖ እንደቆመም ያሳያል። ኤርትራም ወደ ኢትዮጵያም ሰራዊት አትልክም፣ ነገር ግን እጃችንን አጣጥፈን አንቀመጥም ነው የሚለው ዘገባው። አዲስ አበባ ከሚገኘው የማዕከላዊ መንግስቱም ባድመን እንድናቋርጥ ጥያቄ ከቀረበልን ግን የአብይ አህመድን መንግስት ለማገዝ የምንችለውን ሁሉ እናደርጋለን ነው የሚለው የኤርትራ መንግስትም። የኤርትራን ፕሬስ ዘገባም እንደሚያሳየውም ጥራቸውም እጅግ ከፍተኛ የሆነ ሰራዊት እጁን በመስጠት ወደ ኤርትራ እየገባ ይገኛል። መሳሪያቸውን በማስረከብ ምሽጋቸውንም ጥለው በመውጣትም ወደ ኤርትራ እየገቡ እንደሚገኝ ዘግቧል። በውጊያው እየደረሰ ያለው ጥፋት እስካሁን ድረስ በሁለቱም ወገን እየተገለጸ አይደለም። ሮይተርስ ግን በትላንት ምሽቱም አዲስ መረጃ ይዞ ወጥቷል። በትግራይ አማጺ ኃይልና በመከላከያ ሰራዊት መካከል በተከሰቀሰው ውጊያም በመቶዎች የሚቆጠሩ ሰዎች እንደሞቱም ሮይተርስ የመንግስት ምንጮችን ጠቅሶ ዘግቧል። በአካባቢው ያሉ ዘጋቢዎች በጭነት መኪናዎች የተጫኑ በርካታ ሚሊሻዎችና መትረየሶች የተጠመዱባቸው ፒካፕ ተሽከርካሪዎች ወደ ውጊያው ግንባር ሲጓዙም ተመልክቷል ብሏል።
ሮይተርስም በትግራይና አማራ ክልሎች አዋሳኝ ድንበር ቅርቃር በተባለ ቦታ በተደረገው ውጊያ 500 ያህል የትግራይ ታጣቂዎች እንደተገደሉ ካንድ የአማራ ክልል ወታደራዊ ኃላፊ መስማቱንም ገልጧል። በመዕራብ ትግራይ ዳንሻ አካባቢ በተደረገው የመጀመሪያው ውጊያ ከመንግስቱ ወገን በመቶዎች የሚቆጠሩ ወታደሮች እንደሞቱ መስማቱንም ዘግቧል። በክልሉ የሚንቀሳቀሱ ታጣቂዎችና ሚሊሻዎች በጠቅላላው 250 ሺህ እንደሚገመቱም ዘገባው ጠቅሷል። ዋዜማ ራዲዮም እንዳጠናከረው የትግራይ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ነብዩ ሶል ሚካኤል በበኩላቸው የዋታጥፊ ቡድን ዛሬም የማጭበርበር ተግባሩን እርስ በርሱም በተጣረሱም የያሸነፈን ነውና የእንደራደር ሐሳቦች እየሰነዘረ መሆኑን ገልጿል። አቶ ነብዩ ሶል ሚካኤል ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የህዋት አጥፊ ቡድን በህዝብ ግፊት መቀለን መሸሸጋ ከመድረግ ባለፈ በአምባገነናዊ አካሄድ ለውጥ ፈላጊዎችን ጭምር አፍኖ ትግራይን የአማራጭ ሐሳብ አልባና ጸረ ለውጥ አስመስሎ ለመሳል ጥረት አድርጓል ይላሉ። ምንም እንኳን የህዋት አጥፊ ቡድን ሀገር እስከ ማፍረስ የሚደርስ አካሄድ ላይ የሚገኝ ቢሆንም ከትግራይ ህዝብ ጋር እንደ ቤተሰብ በሚተያየውና የሀገር መከታ ሆኖ መከላከያ ኃይል ላይ ጥቃት ያደርሳል የሚል ግምት እንዳልነበር ያሳያሉ። ድርጊቱ የትግራይ ህዝብን ያሳዘነም ህዝብን ያስቆጣን ያሉ ሲሆን ህብረተሰቡም ባገኙ አጋጣሚም ከመከላከያ ጎን መሆኑን ያሳየበት አልፎም የክልሉ ልዩ ኃይል ጭምር አካሄዱም ትክክል አይደለም ብለው የሸሹበት መሆኑንም አውስተዋል። በፖለቲካም ማሸነፍ እንደማይችል ሲያረጋግጥ ሌላኛውን የጥፋት አቅጣጫም የተከተለው ይህ ቡድን ጦርነቱም እንደማያዋጣው ያወቀም ወደዚህ ተግባር የገባው ውጥረት በመፍጠር ወደ ድርድር ገብቶ ወቅናን ለማግኘት እንደሆነም አንስተዋል። ሰሞነኛው የተጣረሱ የነደራደርና የያሸነፍነው ፕሮፖጋንዳም የዚህ ማሳያ እንደሆነም ነው የሚያነሱት። የዋታጥፊ ቡድን ችግሮችን በድርድር የመፍታት ልቦና ቢኖረው በተደጋጋሚ ኮራት በፊት ሰፋፊ ድሎች ነበሩት። አላማው ሌላ በመሆኑ የሰላም ጥሪውን ከመቀበል ይልቅ በየለቱ ህገ መንግስታዊ ጥሰትና በጦር አውርድ ፕሮፖጋንዳ ተጠምዶ መዋልን መርጧል ይላሉ አቶ ነብዩ። የፌደራል መንግስት ችግሮችን በሰላም ለመፍታት የህዋትን የጥፋት አካሄድ በትግስት ቢያልፈውም አሁን የማይነካውን ነክቷል፣ የማይደፈረውን ደፍሯል፣ ለሁሉም ነገር ቀይ መስመር አለውና አሁን አንድና አንድ አማራጭም የአጥፊውን ቡድን ለህግ ማቅረብ ነው ብሏል። ሐላፊውም የአንድ ነገር መጥፊያው መነሻውና ሂደቱ አመልካች ነው፣ የህዋት ሐሳቢውም ትክክል ያልሆነ በመሆኑ መጥፊያው ተፋጥኗል ሲሉም ተናግሯል። ስለዚህም በህዋት ውስጥም ያሉ ለውጥ ፈላጊዎችም ሆነ የክልሉ ጸጥታ ኃይል የነበረበትን አፈና ከውስጥ በመክፋት የአጥፊውን ቡድን እድሜ እንዲያሳጥር ሊያደርግ እንደሚገባም አጽንኦት ሰጥቷል። ቀጥሎም ክልሉ በተረጋጋና በተደራጀ መንገድ ወደ ልማትና ወደ ዲሞክራሲ ለማሸጋገር ራሱን ማዘጋጀት አለበት ብሏል። አቶ ነብዩ ለዚህም የሚሆን በፌዴሬሽን ምክር ቤት ውሳኔ መሰረት ራሱን የቻለ ጊዜያዊ መንግስት ለማቋቋም የሚያስችል ዝግጅት መደረጉንም ጠቁመዋል። ሰናይ ጊዜም